ሰላም ጤና ይስጥልኝ እንዴት አላችሁ የባራህ ቴክ ቤተሰቦች? ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። አንድ በጣም ምርጥ ስክሪን ሪከርደር ለአንድሮይድ ቨርሽን ነው። እኔ የምጠቀመው አንድሮይድ ስልክ ስለሆነ ለአንድሮይድ ስልክ የሚሆን ጥሩ በጣም ምርጥ የሆነ ኳሊቲ ያለው ብዙ ሙቀት የማይፈልግ ስልክ ስክሪን ሪከርደር አሳያችኋለሁ። ለቻናል አዲስ የሆናችሁ ባራህ ቴክን ሰብስክራይብ እንድታደርጉ በመጠየቅ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ሙሉ ሴትአፑን እንደገና ደግሞ ጥሩ ቪዲዮ እንዲወጣላችሁ ጥሩ የምስል ጥራት እንዲወጣላችሁ እንዲሁም የምትፈልጉትን ኳሊቲ እንድታገኙ ምን ሴቲንግ ማስተካከል እንዳለባችሁ አንድ ነገር ልንገራችሁ። አፕሊኬሽኑ ጉግል ስቶር ወይ ፕሌይ ስቶር ላይ ይገኛል። እዛ ላይ የምታገኙት ግን ወተርማርክ አለው። ምን ማለት ነው? የሪከርደሩ ወተርማርክ አውትፑቱ ላይ ታገኛላችሁ ማለት ነው። ያ የሌለው ደግሞ እንዴት እንደሚሆን ወይ ደግሞ ወተርማርክ የሌለው እንዴት እንደምናደርግ ወይ ደግሞ የት እንደምናገኝ እሱንም ነግራችኋለሁ። አሁን ቀጥታ ወደ ቪዲዮ። ሪከርደሩ ኤክስ ሪከርደር ትባላለች። እዚህ ጋር እንዳለችው እቺ ማሳያችሁ አሁን ያስኳት እቺ ኤክስ ሪከርደር ናት። ጉግል ላይ ገብታችሁ ወይ ደግሞ ፕሌይ ስቶር ላይ ቀጥታ ማግኘት ትችላላችሁ። አሁን ሴታፑን አሳያችኋለሁ። እንከፍታታለን። ልክ ስንከፍተው መጀመሪያ እንደዚህ ነው የሚመጣለን። ስለዚህ የመጀመሪያው ፐርሚሽን ይጠይቀናል፣ ጋይድም ያደርገናል ምን እንደምናደርግ። ከዛ አለው የምትለዋን በኦሬንጅ የተከበበችዋን አለው እንለዋለን። ፐርሚሽን ውስጥ የስልካችን ሴቲንግ ውስጥ ገብተን ፐርሚሽን እንሰጠዋለን። ወደ ታች አካባቢ ነው ያለው ኤክስ በአልፋቤት ስለሚያስቀምጠው ያው እዚህ ጋር ኤክስ ሪከርደር እንደምታዩት ቺኛዋ ኤክስ ሪከርደር ይኸው እንደምታዩት ኦፍ ሆናለች። ኦን እናደርጋታለን። ከዛ እንመለሳለን ወደ ኋላ። አሁን ፐርሚሽኑን ካገኘን በኋላ የቱ ጋር እንደምናገኘው ሪከርድ ስናደርግ የቱ ጋር እንደምናገኘው ከላይ ወደ ታች አድርገን ነው የምናገኘው ይለናል። ኦኬ ለዋለው። ከዛ አሁን ምን ይለናል? አለው ኤክስ ሪከርድ ቱ አክሰስ ፎቶ ሚዲያ ኤንድ ፋይልስ። አዎ ምክንያቱም ከዛ እየወሰድን ነው አንዳንዴ ኤዲት ለማድረግም ስለምንሰራ፣ ሲቀጥል ደግሞ ስቶር የሚያደርግልንም እዛ ስለሆነ አለው እንለዋለን። ከዚህ በኋላ ይሄው ያሳየናል። ልክ ሲጀመር ኢንተርፌሱ ይሄን ይመስላል። ያለኝ አሁን ለምሳሌ 17 ደቂቃ መቅዳት እንደምችል 1.09 ጂቢ ፍሪ እንዳለኝ ከ51 ጂቢ ውስጥ ምናምን ይለኛል። ከዚህ በመቀጠል ከታች በስተቀኝ በኩል የጊር ምልክት የምትመስለዋን ሴቲንግን እንጫንና ከዚህ ጀምረን እያንዳንዷን እያስተካከለን እንሄዳለን ማለት ነው። እሱ ለምንድነው የሚጠቅመው? የምናስተካክላቸው ነገሮች መጨረሻ ላይ የምናገኘው አውትፑት ጥሩ እንዲሆን ነው ማለት ነው። ያማረ የምስል ጥራት እንዲኖረን መጀመሪያ ላይ የምናገኘው ሪዞሉሽኑን እሱን እንጫኗለን። 720p ይለናል። እሱን ስንት እናደርጋለን? 1080 ጌሚንግም ይሁን የተለያዩ ማስተማሪያዎችን በምንቀርጽበት ጊዜ ሪዞሉሽኑ ጥሩ መሆን አለበት። ስለዚህ የመጀመሪያው ሪዞሉሽን የሚለውን 1080p እናደርጋለን። ከዛ ደግሞ ሃየር ኳሊቲ ሚንስ ላርጅ ሳይዝ ይለናል። እዚህ ጋር ኳሊቲ የምትለው ሁለተኛ ላይ እናገኛለን። እሷን አውቶማቲካሊ ዝም ብሎ ራንደም ነው የመረጠለን። እኛ ግን 16 ሜጋፒክስል 16 ሜጋባይት ፐር ሰከንድ የምትለዋን እንመርጣለን። እዚህ ጋር የምንመርጠው ሌሎቹ ሪከርደሮች አብዛኛዎቹ አይታችሁ ከሆነ 12 ነው ያለው። ይሄኛው አንድ አድቫንስ የሆነው ወይ ደግሞ የሚሻለው ከፍ ያለ ማለት ሃይ ኳሊቲ የሚሰጠን 16 እናደርጋለን። ሶስተኛ ላይ የምናገኘው ፍሬም ፐር ሰከንድ ወይም ደግሞ ማለት ይሄ ስክራች የሌለው ብዥ የማይል በተለይ ደግሞ የተለያዩ ሙቪ ነገሮች ሙቭመንቶች በሚኖሩበት ሰዓት ማለት ነው። በተለይ ጌሚንግ የምትቀርጹ ከሆነ ወይ ደግሞ የተለያዩ ፈጣን ቪዲዮዎችና ትልቅ ሲፒ የሚጠቀሙ 60 ትጠቀማላችሁ። ግን ለእንደኛ አይነት አሁን ዝም ብሎ ማስተማሪያ የምትጠቀሙ ከሆነ ከ30 እስከ 50 ባለው ውስጥ በተጠቀሙ ሞር ሪከመንድድ ነው ማለት ነው። እኔ 50 አደረኩ። ከዛ ኦሪንቴሽኑ የስልካቸው ኦሪንቴሽን ነው። እዚህ ጋር አውቶ እናደርገዋለን። ላንድስኬፕ ከፈለግን ላንድስኬፕ ወደ ጎን ሙሉን መቅረጽ ከፈለግን፣ ፖርትሬት ከፈለግን ፖርትሬት አለ። ግን አውቶማቲክ አለ ራሱ አጀስት እንዲያደርግልን አውቶማቲክ እንለዋለን። ከዛ ሲቀጥል ሪከርድ ኦዲዮ ይላል። ድምጻችን እንዲቀረጽ ወይም ደግሞ የስልኩ ድምጽ እንዲቀረጽ ምንፈልግ ድምጽ እንዲገባ ምንፈልግ ከሆነ እቺን ቲክ እናረጋታለን። አያችኋት? ልክ ቲክ ስናረግ አሁንም ፐርሚሽን ይጠይቀናል።
አለው ኤክስ ሪከርድ ቱ ሪከርድ ኦዲዮ እንዲቀርጽ ፐርሚሽን ስጠይቀ አለው እንለዋለን። ከዛ ሴቭ ሎኬሽን ማለት የቱ ጋር ነው ሴቭ ሪከርድ ያደረገውን ነገር የቱ ጋር ነው የሚለውን እኔ አሁን ኢንተርናል የፎን ኢንተርናል ሜሞሪ ነው። እናንተ የፈለጋችሁት ጋር ኤስዲ ካርድ ከፈለጋችሁ ኤስዲ ካርድ፣ ኢንተርናል ከፈለጋችሁ ኢንተርናል ስቶሬጅ ላይ አድርጌዋለሁ ማለት ነው። ከዛ ስንቀጥል ሪከርዲንግ ሞድ አሁን ኮንትሮል ሴቲንግ ያሉትን ኮንትሮል የሚያደርግልን ሪከርዲንግ ሞድ ሞስትሊ ኖርማል፣ እናንተ ግን ኖርማል ሞድ የምትለዋን ብትጠቀሟት ጥሩ ነው። ከዛ ካውንት ዳውን ቢፎር ስታርት፣ እቺ ካውንት ዳውን ነው ልክ ሪከርድ ከማድረጋችሁ በፊት 3 ሰከንድ እንዲቆጥርላችሁ ወይ 5 ሰከንድ ወይ 10 ሰከንድ ወይ ደግሞ እንዳይቆጥርም ሪከርድ እንዳላችሁት ቀጥታ እንዲጀምር ከፈለጋችሁ የምታደርጉት ነው። ልክ 3 ሰከንድ ስታደርጉ 3 2 1 ብሎ ነው ሪከርድ የሚጀምረው። ሌላው ፖፕ አፕ ዊንዶ አፍተር ቴኪንግ ስክሪንሾት ከወሰዳችሁ በኋላ ፖፕ አፕ አድርግልኝ። ሌላው እዚህ ጋር ሃይድ ሪከርድ ዊንዶውስ ዱሪንግ ሪከርድ የምትለዋን ቲክ ታደርጋላችሁ። እችን አይታችኋት ከሆነ ከፕሌይ ስቶር ላይ የምታወርዱት ከጉግል ፕሌይ ስቶር ላይ የምታወርዱት ኤክስ ሪከርደር ይሄ የለው ሃይድ ሪከርድ ዊንዶውስ ዱሪንግ ሪከርዲንግ የምትለው፣ ምክንያቱም እዛ ጋር ያለው በገንዘብ የሚገዛው ላይ ነው ያለው። ይሄንን ግን እኔ ከየት እንዴት እንዳወረድኩኝ መጨረሻ ላይ ነግራችኋለሁ። ስለዚህ ልክችን ሪከርድ ሲያደርግ የሪከርድ እያደረገ እንደሆነ እንዳይታወቅ ምልክቷ መቀመጥ የለባትም። እቺ ምልክት አሁን አያችኋት አይደለ? እቺ ምልክት እንዳትቀመጥ ነው፣ እንደዚህ እንዳትኖር የምታደርግልን ነው ማለት ነው። ልክ ስንጀምር ነው፣ ልክ ሪከርድ ማድረግ ስንጀምር። ከዛ ሼክ ፎን ቱ ስቶፕ ሪከርዲንግ፣ እቺኛዋ ልክ እጃችሁን ማቆም ስትፈልጉ ሪከርድ እያደረጋችሁ ስትጨርሱ አወርዳችሁ ውስጥ ገብታችሁ ሴቲንግ ላይ ስቶፕ አይደለም፣ ልክ ሼክ ማድረግ ማንቀሳቀስ፣ ልክ ስልኩ ቫይብሬት ሲያደርግ ያቆማል ማለት ነው። ሌላው ደግሞ ኪፕ ሪከርዲንግ ዌን ስክሪን ኢዝ ኦፍ። ለምሳሌ በሴክሬት መቅረጽ የምትፈልጉ ከሆነ ስክሪኑ ጨለማ እንደሆነ መቅረጽ የምትፈልጉ ከሆነ ሰው እየቀረጻችሁ እንደሆነ እንዳያቅባችሁ ከፈለጋችሁ እቺ የመጨረሻዋን ቲክ ታደርጋላችሁ። ዝም ብላችሁ ጨለማ ስልክ ይዛችሁ ወደ ግራ ወደ ቀኝ የተንቀሳቀሳችሁ ሚስጥራዊ ሪከርዲንግ ማድረግ የምትፈልጉ ከሆነ ማለት ነው። ካልሆነ ግን ኦፍ ማድረግ ትችላላችሁ። ሌላው ሪከርድ እያደረጋችሁ ሪከርድ የምታደርጉትን ነገር መረጃ የምትይዙ ከሆነ ስክሪንሻት፣ ያው እዚች ጋር እንደምታያት አሁን መጣች ስክሪንሻት፣ አያችኋት? የካሜራ ምልክት ያላት እዚህ ጋር እቺ አሁን ስክሪንሻት ማድረጊያ። ሌላው ደግሞ ምንድነው ካሜራ ሪከርድ በምናደርግበት ሰዓት ካሜራ መጠቀም ካስፈለገን እቺን ካሜራ ይኸው ኦን እናደርጋለን። አሁንም ለካሜራውም ፐርሚሽን ይጠይቀናል። ይኸው እንደምታዩት ካሜራዋ ኦን ሆናለች። ከዛ የምትፈልጉትን እንደገና ደግሞ ወደምትፈልጉት ወደፊት ወደ ኋላ ማዞር ትችላላችሁ። ልክ ካሜራውን ኦፍ አረኮት ጠፋ፣ ኦን አረኮት አሁን ይመጣል። ይኸው እንደምታዩት ካሜራ መጠቀም ትችላላችሁ። ሌላው አሁንም እቺ ብሩሽ የምትለዋ ከሚገዙት ጋር ናት ያለችው። ፕሌይ ስቶር ላይ ያለችው ብሩሽ የምትለዋ ፓኬጅ ካልገዛችሁ ወይ ደግሞ ራሱ ላይሰንስድ ካልሆነ አይከፍትላችሁም ማለት ነው። ይኸው እንደምታዩት እቺ ብሩሿን ልክ ስትጫኑ የምትፈልጉትን ማክበብ ትችላላችሁ። ይኸው እንደዚህ ሪከርድ በምታደርጉበት ሰዓት ማስተማሪያ የምትፈልጉትን ነገሮች እንደዚህ በብሩሽ እየተጠቀማችሁ ማስተማር የምትፈልጉትን ማመልከት የምትፈልጉትን ነገር እሷን ትጠቀሙና ለምሳሌ እዚች ጋር ነው የነካሁት የሚለውን ለማስተማሪያ ስትፈልጉ እንደዚህ መጠቀም ትችላላችሁ ማለት ነው። ከዛ እሷን ካልፈለግን ልክ ብሩሿን ኦፍ ስናደርጋት ትጠፋልናለች ማለት ነው። ስለዚህ በዚህ ኳሊቲ አድርገን ሪከርድ ማድረግ ከቻለን በጣም ስማርት የሆነ ምርጥ ኳሊቲ ያለው ቪዲዮ ማውጣት እንችላለን ማለት ነው። ይሄ አሁን ያሳየኋችሁ በሙሉ ስለ ቪዲዮ ነው። እንደገና ፎቶ ማንሳት እንችላለን። ሌላው እዚህ ላይ ያለው ነገር ደግሞ ኤዲት ቪዲዮ ማድረግ እንችላለን። እዚህ ጋር እንዳያችሁት ከቀዩዋ ምልክት ወደዚህ ያለችዋ ለምሳሌ ብሩሹን ላርግና ላሳያችሁ። አሁን ልጠቀምበትና ማን ልክ ክብ ምልክት ያለችበትን ቦታ አያችኋት? እዚች ጋር
እሷ ጋር ያለችዋን ስንጫናት እቺኛውን ስንጫን ማንኛውንም ቪዲዮ ኤዲት ማድረግ እንችላለን። ማንኛውንም ቪዲዮ ይኸው እዚህ ጋር ቪዲዮ ኤዲት ማድረግ እንችላለን። ፎቶ ኤዲት ማድረግ እንችላለን። ቪዲዮ ኮምፕረስ ማድረግ ሳይዝ መቀነስ እንችላለን። ቪዲዮዎችን መርጅ ማድረግ እንችላለን። ይሄ ሁሉ ማድረግ የምንችለው በኤክስ ሪከርደር ነው ማለት ነው። ሚስጥሩን ሳልነግራችሁ እንዳልወጣ ሊንኩን ዲስክሪፕሽኑ ላይ አስቀምጥላችኋለሁ። ወተርማርክ የሌለውን እንዲሁም ፓስወርድ አለው። ፓስወርዱን አብሮ ያስቀምጥላችኋለሁ። እስኩን ዳውንሎድ አድርጋችሁ ፓስወርድ ከጫናችሁ ወተርማርክ የለውም። ሲቀጥል ደግሞ ሞር ፐርቼዝድ ተደርገው ተገዝተው የሚጠቀሙ ፊቸሮች አሉት። እሱ እንደምትጠቀሙ ተስፋ አድርጋለሁ። ሊንክ ዲስክሪፕሽኑ ላይ አስቀምጥላችኋለሁ። ስለዚህ ይህን ኤክስ ሪከርደር ተጠቀሙ። ትምህርቱ እንደተመቻችሁ በጣም እርግጠኛ ነኝ። እንደምትጠቀሙበት ተስፋ አድርጋለሁ። የተለያዩ ቪዲዮዎችን እንድሰራላችሁ የምትፈልጉትን ኮሜንት ላይ ጻፉልኝ። እንዲሁም ደግሞ ሰብስክራይብ ማድረጋችሁን አትርሱ። የደውል ምልክቷን ኦን አድርጉ። የምለቃቸው ቪዲዮዎች ይደርሷችኋል። ላይክ አድርጉ። የእናንተ ላይክ ማድረግ እኔን ይጠቅመኛል። ለብዙ ሰው ይሄ ቪዲዮ እንዲደርስ ደግሞ ሼር አድርጉ። ማንኛውንም ጥያቄ ኮሜንት ላይ ጻፉልኝ፣ ይደርሰኛል። እንዲሁም ይሄ ቪዲዮ ከተመቻችሁ ለኮምፒውተር የሚሆን ደግሞ ኦፕን ሻት ቪዲዮ ኤዲቲንግ አለኝ። እንዲሁም ደግሞ የተለያዩ ሪከርዲንግ ሜካኒዝሞች አሉ። እነሱም ቪዲዮዎቹን እንድታዩ በመጋበዝ የዛሬውን በዚህ አበቃው። ቸር ሰንብቱ። መልካም የገና በዓል